ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዳለኝ እንግዳይ የቀድሞ የአርበኞች ግንቦት ሰባት ጸሐፊ የነበሩት ታዋቂው ፖለቲከኛ አቶ አንዳርጋቸው ጽጌ ናቸው። እንደተከታተሉ ጋብዛለሁ። አብራችሁን ቆዩ። አቶ አንዳርጋቸው እንኳን ደህና መጡ። በጣም አድርጌ አመሰግናለሁ እንግዳ የሆነው እዚህ ድረስ ለቃለ መጠይቅ ፈቃደኛ ሆኖ ስለመጡ። ከዚህ ቀደም የዛሬ ዓመት አካባቢ በዋሽንግተን ተገናኝተን ነበረ። ያኔ ገና ከስር መፈታቶ ስለነበረ ጠበቅ ያሉ ጥያቄዎችን ሳንጠይቆት፣ እኔ እንደማስታውሰው ጠበቅ ያሉ ጥያቄዎች ነበሩ። በድጋሚ በጣም አድርጌ አመሰግኖታል። እኔም አመሰግንሻለሁ። ከስር ከወጡ በኋላ ያደናገሩት ነገር ምን ነበረ? ምን ተሯውጦ ጠበቁት? ሰዎች ፊታቸው አድርገው ከሰው ጋር በጋራ የሚነሱት ፎቶግራፍ ሰልፊ የሚባለው ነገር ምንም እንደሆነ አላውቅም ነበርና ሰው ሁሉ ሰልፊ ሰልፊ ሲል ሰማው ሰልፊ የምትባል ዝነኛ ሴት አለች ወይ ብዬ ነበር የጠየቅኩት። ያለው ማናት ሰው አልኳቸው እና ሳቁብኝ። እና በአሁኑ ዘመን 4-5 ዓመት መታሰር በድሮ ዘመን 20 ዓመት እንደመታሰር ነው። ደግሞ ከ20 ዓመትም ሊበልጥ ይችላል። ምክንያቱም ስትወጪ ብዙ ነገር ነው ተቀይሮ ዓለም የሚሄድበት ፍጥነት በጣም በከፍተኛ ደረጃ ስለሚቀየር እኔ በአራት ዓመት ፈጽሞ ስወጣ ብዙ ነገር ነው ያደናገረኝ። ቴክኖሎጂ የሄደበት ርቀት ብዙዎቹ ነገሮች ማላቃቸው ናቸው ከአራት ዓመት በፊት ሆነ ያገኘኋቸው እና የአሁኑ ዘመን ስርዓት እንደውም እኔ ፕሮፖዛል የድሮ 20 ዓመት አሁን ሌላው ቢቀር ወደ 10 መቀነስ አለበት። ምክንያቱም አንድ ሰው 20 ዓመት በአሁኑ ዘመን 10 ስታወጪው ፈጽሞ ተመልሶ እዚህ ማህበረሰብ ውስጥ ፊት ማድረግ አይችልም የሚል ግምት ነው ያለኝ። ምናልባት ግን እርስዎ በግፍ በታሰሩበት ሁኔታ በተዘጋ በር ውስጥ ስለነበረ ምንም አይነት ዓለም ወዴት እየሄደ እንደሆነ ምንም እውቀቱ እንዳይኖሩት ቴሌቪዥንም ኤሌክትሮኒክስ ምንም መሳሪያዎችም ስላልነበረ ይሆን ወይ? ይህ ግን በቴሌቪዥን ምናምን ማየትና ያው እንዳልሽው የለኝ ምንም ነገር። እሱ ደግሞ የበለጠ አጨልሞብኛል ዓለም ወዴት እየሄደ እንደነበረ እንዳላቅ። ቴሌቪዥንም ቢኖራቸው ግን እነዚህም ዘመናዊ የሆኑትን የቴክኖሎጂ ግብዓቶች እስር ቤት አይገቡም፣ ያለው አይጠቀምበትም፣ አይገለገልበትም እስረኛው እና በሚወጣበት ሰዓት ላይ ምንም አይነት ክህሎት የለውም ዘመናዊ ከሆነው ነገር ራሱን ወዲያውኑ የሚያገናኝበት። ስለዚህ ለሁሉም እስረኛ በተወሰነ ደረጃ ይሰራል። እንደኔ ደግሞ ሲዘጋብሽና ምንም ነገር እንዳትሰሚ እንዳታይ ሲደረግ ደግሞ የከፋ ይሆናል። መልካም። በዚሁ ከመጡት የእስሩን ጉዳይ እስቲ ወደ የእስር ጊዜዎት ላይ ወደ ነበረ አንድ ነገር መመለስ ፈለግኩና ከየመን ነው እርስዎ የተያዙት። በኢህአዴግ ደህንነት ሰዎች ነው ተይዘው የመጡት ወደዚህ ና በዚህ ከመጡ በኋላ በእስር ቤት ውስጥ አንድ ቃለ መጠይቅ ማን እንደሆነ የማላውቀው ሰው ቃለ መጠይቅ የሚመስል ነገር ሲያደርግ ነበረ ከእርሶ ጋር እና እርሶ በዛ ሰዓት ላይ የአመራሮቹን ሚስጥሮች፣ የኮድ ስሞች ሳይቀሩ ሲናገሩ ነበር። ፈርተው ነበር እንዴ? ያው እነሱ ሁሉንም ነገር ኦልሬዲ ከኔ ኮምፒውተር አውጥተው የሚያውቁት ነገር ነው፣ እጃቸው ያለ ነገር ነው። እነሱ እሱንም እኔ የማላቃቸውን ስሞች ራሳቸው በሪል ስማቸው እነሱ የሚጠይቁኝና እከሌን አታቆሙ የድርጅት ስሙን አውቃለሁ እኔ አላቅም ማን እንደሆን ስላቸው የድርጅት አባላትን የማላቀውን ስል ጭምር የሚያውቁበት ሁኔታ ነው እና የሚናገሩትን ነገር ነው መልሼ የሚያውቁትን ነገር ነው መልሼ የተናገርኩት እና በሙሉ ከኔ እጅ ከወሰዱት ኮምፒውተር ከዛም በፊት በነበራቸው ይሄ የመቅጃ መሳሪያ የአብዛኛውን የድርጅት አመራር የኮድ ስም የሪል ስም እኔ የማላውቀው ሁሉ እነሱ የሚያውቁበት ሁኔታ ነው የነበረው። ስለዚህ ምንም አዲስ ነገር አልነበረም። ከእነሱ ጋር በምነጋገርበት ሰዓት ላይ ይህንን አይነት ነገር ብትሰሙ ቆርጠው ለጥፈው ያመጧቸው ነገሮች ናቸው እና የማያውቁት ነገር አልነበረም። እንደውም አንዳንድ ያወቋቸው ነገሮች ሰዎችን ችግር ላይ ይጥላሉ ብዬ ያሰብኳቸው ነገሮች ነበሩ ግን እነሱንም ተጠቅመው አንዳንዶቹን ውጭ ሀገር በቀላሉ ሊያገኟቸው የሚችሉ ሰዎችንም አደጋ ላይ ባለመውደቃቸውም ለምን እንደዛ እንደሆነም ሊገባኝ ያልቻለ ነገር ሁሉ ተፈጽሟል። ግን ብዙ ነገር ነው የሚያውቁት የነበረው። በሙሉ ኮምፒውተሩን ከነ ኤክስተርናል ድራይቭ ነው ይዤ የነበረው የዛን ጊዜ እና
በምን ከፈቱት? አይ በጣም ቀላል ነው። ኢንሻአላህ እድሜ ለቻይና ገንዘብ መከፈል ነው። ረረ ነምበር ኦፍ እንትና የተለያዩ መሳሪያዎች አሉ። የሰውን ፓስወርድ ማለፍ ትችያለሽ፣ የፈለግሽውን ነገር መክፈት ትችያለሽ። ያለው እንኳን እነሱ እኛም አንዳንድ ጊዜ የተዘጋ እና የተቆለፈ ኮምፒውተራችንን በቀላሉ መክፈት እንችላለን ያለው ፓስወርዱ ሲጠፋብን። መልካም። ከዚሁ ጋር ተያይዞ የመጨረሻ ጥያቄ የሚሆነው እንግዲህ ያንን ለመጠየቅ እንዳየሁት መጨረሻ ላይ ፈርተው ነበር ወይ ብዬ ጠይቀውት ነበር እና መጨረሻ ላይ ደህና ነኝ፣ ምንም ያሳስብ ነገር የለም፣ እንደምታዩት ጥሩ ሁኔታ ላይ ነው ያለሁት ብለዋል። ነገር ግን ጥሩ ሁኔታ ላይ እንዳልነበሩ ይታወቃል። ሲወጡ አንደኛው ምልክት የሰውነቱ ሁኔታ መቀነስ፣ መጎሳቆል ነበረ። ለምንድን ነው ጥሩ ሁኔታ ላይ ነኝ ያሉት? ወል እኔ እስከሚገባኝ ድረስ በእስር ቤት ውስጥ እኔ ይዤ ከመጣሁት እምነትና አላማ ጋር ምን ያደርጋሉ ብዬ ከምጠብቀው ነገር ጋር ወዳድሬ ነው ያለው። እኔ እንኳን ኢትዮጵያ አይደለም እንግሊዝም ሀገር እኔን አይደለም ልጆቼና ቤተሰቦቼንም ፈንጂ ጨምረው ሊያፈነዱ የሚችሉ ሰዎች ናቸው ብዬ ነው የምገምተው። እኔ በነበርኩበት ሁኔታ ያጋጠመኝ ነገር ይህንን ያህል የተጋነነ ነው ብዬ አላሰብኩም። ግፍሻል ያለው ኮርስ ስርዓት ነበረ። በእጅሽንም እግርሽንም በሰንሰለት እና በካቴና ለወራት ያሰሩበት ጊዜ ነበረ። ከዛ በኋላ እነሱ ከተፈቱ በኋላ ልሻሉ ዝግ ቤት ውስጥ ነው እና እነሱ ሊያደርጋሉ ብዬ ከማስበው ነገር ሲወዳደር የነበርኩበት ሁኔታ ብዙም ያስገርመኝም ያስደንቀኝም አልነበርም። የመክሳቱ ጉዳይ በዋነኛነት በተለይ ሰፊ የሆነ የስፖርት እንቅስቃሴ ሳረግ ስለነበረ የምበላውንና የማደርገው እንቅስቃሴ አለመጣጠኑ ያመጣው ነገር እንጂ ከህመም ጋር ተያይዞ አይደለም፣ ወይ ከምግብ ማነስ ጋር ተያይዞ አይደለም። አላውቅም ነበር። ኢንፋክት እኔ በዛ ደረጃ እየከሳሁ እንደነበረ በቀን 5 ሰዓት ምናምን የሚሆን ነው ስፖርት መስራት የነበረው። ሁሉንም አይነት ጠባብ ክፍልም ቢሆን ከመጀመሪያው ቀን ጀምሮ ስፖርት መስራቴን አላቆምኩም እና አንዱ ክሳቶ ከሞድ እንደውም ጤነኛ ከመሆን ጋር የተያዘ እንጂ ጤና ከማጣት ጋር አልነበረም። ፍራቻን በተመለከተ የቅድም ያልሽውን ኢንተርቪው ለሰባት ቀን ነው ያደረጉት ያለው። በዛ ሪኮርዳቸው ውስጥ በስነ ስርዓቱ የተቀመጠ ነገር አለ። በጽሁፍ የሰጠኋቸው ነገሮች አሉ። የእነሱ ስርዓት ምን እንደሚመስል መጨረሻው ምን ሊሆን እንደሚችል ያንን በተመለከተ የጠየኳቸው ጥያቄም በጣም ግልጽ ነው። አሁንም ለመንግስት እየሰራ ያለው አንድ የደህንነት ኃላፊ ነው ዋናው ኢንተሮጌት አድራጊ የነበረው። ፊት ለፊት ነው የነገርኩት ያለው የመኖር ፍላጎት እንዲህ አይነት አበሳውን በሚያይ ሀገር እና እንዲህ መከራ ተሸክሞ በሚኖር ህዝብ መሀል ህይወት የሚባል ነገር ትርጉም የለውም ያለው። ይህን ከማየት መሞት ነው የሚሻለው። ስለዚህ የፍርድ ቤታችሁ የወሰነውን ውሳኔ በአስቸኳይ ተግባራዊ እንድታደርጉ ነው የምጠይቀው። እንደውም እዛ ቦታ ላይ ያልኳቸው በአንድ ወቅት እናንተ አገልግያለሁ እንደነ ለገሰ አስፋው ፍቱኝ አይደለም የምላችሁ፣ ያንን ውለታ ቆጥራችሁ ይሄ ካንገሩ ፍርድ ቤታችሁ የወሰነውን የሞት ፍርድ በፍጥነት ተግባራዊ እንድታደርጉ ነው ነው ይላሉ። ኢንተሮጌሽንም አይደለም ቆራርጠው ጠቅስ ቀምጠውታል ያለው የሚሰሩትን በደል፣ ግፍ፣ ዘረፋ፣ ሌብነት ሁሉንም ነገር በፊት ለፊት በጭቅጭቅ ነው መሄድ የነበረው። የሰባት ቀን የፈጀ ኢንተርቪው ነው በግማሽ ሰዓት ቆርጦ ያቀረቡት ያለው። ለምንድን ነው አልገደሉት? ሜቢ መያዜን ዊትነስ ያደረጉ ሰዎች የመን ላይ ባይኖሩ ኖሮ የተወሰኑ ሰዎች በእማኝነት ይሄ ነገር እንደተከናወነ ማወቃቸው ስ ፕሮባብሊ የኤርትራ መንግስትም ራሱ አምባሳደሩ እዛ ነበር ብሎኛል። የደህንነቱ ኃላፊ በኢትዮጵያ በኩል ያለው ማለት ነው። ሌሎችም ሰዎች አሉ ተሳፋሪዎች ለብቻ የተወሰድኩበትን ሁኔታ ያዩ እንደውም ኤርትራ እንደደረሱ ሪፖርት ሁሉ ያደረጉ አሉ። የኤርትራ አምባሳደርም ራሱ ለኤርትራ መንግስትም ሪፖርት አድርጓል። ደህንነቶችም አይተውታል። ስለዚህ እኔ መጥፋት የታዘበውና የተመለከተው እማኝ ባይኖርበት ኖሮ እርግጠኛ ነኝ እኔን ከመግደል የሚመለሱ አይመስለኝም ነበር። ግን አንድ ጊዜ ከታወቀ በኋላ ግን አስቸጋሪ ሆኖባቸዋል ብዬ ነው የማስበው። እንግዲህ ከዚህ ሁሉ ውጣ ውረድ በኋላ መጽሐፎትንም እንዳየሁት እድሜውን ግማሽ እንግዲህ በላይ ያሳለፉት በውጣ ውረዶች በከባድ ትግል ውስጥ ነው ያለፉትና ስለ ህይወት ምን ያስባሉ? በተለይ ደግሞ ከመኖር ጋር በተገናኝ እንደው ሌሎች የቅርብ ሰዎች በአጠገቡ ሲያልፉ ጓደኞቹ፣ የትግል አጋሮቹ ሲሄዱ የእርስዎ በዚህ ሁሉ ሁኔታ ውስጥ መክረም ምን ትርጉም ይሰጡታል?
እኔ በዋነኛነት ይህን የምመለከተው ጓደኞቻችን፣ ወንድሞቻችን፣ የምናውቃቸው ሰዎች በተለያየ መንገድ መስዋዕትነት እየከፈሉ ማለፋቸው ራሱ አንድ ትልቅ የሚያሳዝን ነገር አለው። ግን ይህን ሁኔታ ስመለከት የእነሱ ሞት አይደለም ሀዘኔን የሚያበረታው፣ ዛሬ ሀገራችን የሚገኝበት ሁኔታ ነው ሀዘኔን የሚያበረታው። ይልሻሉ ሁሉም የሀገሪቷ ህዝብ፣ የሀገሪቷ ወጣት፣ ምሁር በራሱ መንገድ በተለያየ ድርጅቶችም ሆኑ ሀገር ይቀየራል ብሎ የከፈለው መስዋዕትነትና ዛሬ ሀገራችን የምትገኝበትን አጠቃላይ ሁኔታ ስትመለከችው ሀዘንሽ ይበረታል። ያለ አላማው ትልቅ ለነበረ ነገር ትግል ተደረገ። ዛሬ እንደምታየው በሚሊዮን የሚቆጠር ወጣት ወደፊት ተስፋው የጨለመ ነው። ስራ መያዝ የማይችልበት ነው። በከተማ በገጠር የሰዎች ኑሮ ውድነት አጥንታቸው ድረስ መኖር የማይችሉበት ደረጃ ላይ ነው። አብዮት ተብሎ የጀመርነው ነገር በየትኛውም መንገድ እድገት ያላሳየ ነገር ነው። መሳፍንቶቹን በትልልቅ ካድሬዎች በወታደሮች ተክተን ገበሬውን ከግለሰብ ጭሰኝነት ወደ መንግስትና ካድሬ ጭሰኝነት ነው የቀየር ነው። በሳይንስ ብትዩ፣ በትምህርት ብትዩ፣ በቴክኖሎጂ ብትዩ፣ ፍትህ በማስከበር ብትዩ፣ ሰብአዊ መብትና ዴሞክራሲያዊ መብቶች ማስከበር ብትዩ፣ በሁሉም መስኩ በማህበራዊ፣ በኢኮኖሚ፣ በፖለቲካ አንዲት ጋት መሳፍንቶቹ ከነበሩበት ዘመን በሚገባ የራቅንበት ሁኔታ የሌለበት ሁኔታ ነው ሀዘኔን የሚያበረታ። ጭራሽኑ በአንድነት ለሁሉም የሀገሪቷ ድሀ ህዝቦች፣ ለተበደሉ፣ ለታፈኑ፣ ለሚበዘበዙ ቆሞ የነበረ የሀገሪቷ ምሁርና ተማሪ ጭራሽኑ በዚህ ደረጃ በጋራ የሀገሩን ህዝብ ማየት ከማይችልበት እያንዳንዱ በጠባብ ጎጥ የታጠረ ከጎጡ ውጪ ሌላ ሰው ሰው ያለ የማይመስለው ሁኔታ ላይ ስታገኘ እና ይለፊዳ አይነት ሰዎች ገብቶሻል። አሁን ባለው ትንተና ኦሮሞ የምትያቸው እነ ተስፋይድ ደበሳይ እዚህ መጽሐፌ ውስጥ ትግሬ የምትያቸው የእነሱን የዘር ምንነት ሳይመለከት በስራቸው ተሰልፎ አገር ለመቀየር ዘር ሳይቆጥር መስዋዕትነት ሲከፍል የነበረ ትውልድ ዛሬ በሁሉም አቅጣጫ በጎጡ እየተከፋፈለ ታጥሩ ለዲሞክራሲ ማምጣት ብልጽግና ማምጣት ወደማይችልበት አቅጣጫ ከዛ አልፎ እንደውም ከዘመነ መሳፍንት ባይከፋ ሁኔታ ወደ ሌላ አደገኛ ሁኔታ ሊያመራ የሚችልበትን ሁኔታ ስትመለከች ምንድን ነው የፈየደው? የዛ ሁሉ ወጣት የዛ ሁሉ ምሁር መስዋዕትነት ምንድን ነው የእኛ ስቃይ ያመጣው? ከመጨረሻችንስ ምንድን ነው እኛ የተረፍነው? ይህንን ለማየት ከሆነ አንዳንድ ጊዜ እንደጠየቅሽኝ ይሄን ሳያዩ ያለፉት እድለኞች ናቸው እስከ ማለት ድረስ ነው የመሄደው። ተስፋ ቆርጠዋል እንዴ? ሰው አመጀለ እውነት መናገር የሚያስፈልግበት ነገር አለ። ሀገራችን አሁን ሁለት ነገሮች ተፋጠው ትልቅ በአንድ በኩል ተስፋ በሌላ በኩል ትልቅ ስጋት የተፋጠጡበት ሁኔታ ነው። በእንዲህ አይነት ሁኔታ ስጋት የሚያሰፋው ነገር እየበዛ ሲመጣ ተስፋሽ እየመነመነ የሚሄድበት ሁኔታ አለ። ዝም ብሎ ራሱን የሚያጭበረብር ሰው ካልሆነ በስተቀር ተጨባጭ የሆኑ ስጋት ውስጥ የሚጨምሩ ነገሮች ባሉበት ሁኔታ አይ አልሰጋሁም ምናምን ነገር በተስፋ ተሞልቻለሁ። እኔ ተጨባጭ የሆኑ ፋክቶችን፣ ጭብጦችን ሚዛን ውስጥ አስገብቼ ነው ተስፋ የምለካው። እኔ አማኝ አይደለሁም። ግብቶሻል? በጭፍኑ ከዚህ ነገር ምናምን ያወጣናል የሚል ነገር የለም። ስንሰራ የሚረዳን ነገር ሊኖር ይችላል የሚል እምነት አለ፣ ራሳችን ስንጥር፣ ስንታገል፣ ለመቀየር ስንሞክር። ነገር ግን ዝም ብሎ በእምነት ደረጃ ብቻ ይህን ነገር ሊፈጽም ይችላል አካል አለ ብዬ የማምን አይነት ሰው አይደለሁም። በዛ የተነሳ ጭፍን ተስፋ አይኖረኝም። ያለ ተስፋዬ ተጨባጭ ከሆኑ ነገሮች ጋር የተያዘ ነው። እነዚህ ተጨባጭ የሆኑ ነገሮች ተስፋ ነው የሚያሳዩት። በተወሰነ ደረጃ ተስፋ የሚያሳዩ ነገሮች አሉ። ነገር ግን ተስፋ የሚያጨልሙ ነገሮች እየበረከቱ የሚሄዱ ነው ይመስለኛል። እሺ፣ ተመልሼ እንደገና መመለስ አይቀርም በዚህ በአገሪቱ ባለችበት ወቅታዊ ሁኔታና እርስዎን በሚመለከት እንዲሁም ምን እየሰሩ እንዳለ እመለሳለሁ። ነገር ግን እንግዲህ በዚህ የተማሪዎች እንቅስቃሴ ላይ ነው እርስዎ የኢትዮጵያን ፖለቲካ የተቀላቀሉት። መሬት ላራሹ እንቅስቃሴ በነበረበት አገሪቱ ዛም እሳት በተለኮሰበት የተማሪዎቹ እንቅስቃሴ በጣም በጋመበት ሰዎች በሚገደሉበት ሁኔታ ነው የኢትዮጵያን ፖለቲካ የተቀላቀሉት። እንግዲህ መጽሐፉ ላይ እንደሚያወሳውና ከዛ ጀምሮ እስከ ዛሬ ድረስ እየታገሉ ነው። በኤርትራ ብርሃም ነበሩ፣ እንደዚሁ ትጥቅ ትግል ላይ ነበሩ። በህይወቱ አጋጣሚ ሰው ገድለው ያውቃሉ አቶ አንዳርጋቸው?
እድያ ለቅም አጋጣሚ ነገር ሆኖ ነገር ግን እንደ ማንኛውም ለዚህ ነው ጥንቃቄ ማድረግ ያለብን ይምላለው ሰው ገለዋል ብሎ ሰው ኮንደምን የሚያደርጉትን ሰዎች የማይወግዙትን ሰዎች ማለት ነው እድልና ሁኔታው አጋጥሞ ቢሆን ኖሮ በሃፓ በነበርኩበት ድርጅት ውስጥ የነበረኝን የአይምሮ ቅላጼና ስነልቦና ቆአለው ድርጅቴ አንድ ሰው አይደለም ከዛም በላይ ግደል ቢለኝ የመግደል አቅምና እምቅ የሆነ የመግደል ፖቴንሻል የነበረኝ ሰው ነኝ። በዛን ጊዜ የነበረ ይሄንን ማያደርግ በተለያየ ነገር ውስጥ ያልተዋደነ የድርጅት ሰው ነበር ብሎ ማሰብ አይቻልም ያለው። ለዚህ ነው አንዳንድ ጊዜ ሰዎች ስለገደሉን ብቻ እና እኛ ተገዳዮች በመሆናችን የተነሳ ገዳዮችን ከኛ የተለዩ አረመኔዎች እንደነበሩ አድርገን አናቅርብ። እኛም ራሳችን የመግደል እምቅ አቅማችን ያልገደልነውም እንኳን በጣም ብዙ ነው። ምክንያቱም የመጣንበትን ማህበረሰብ የጭካኔ መሰረት አንዳችንን ከአንዳችን ለይቶ የተለየ ብዙ ሊያደርገን የሚችል አይደለም። በጣም ሰፊ የሆነ የጭካኔ መሰረት ካለበት ማህበረሰብ ነው የሚወራው ነገር። ደግ ነው ሩሩ ነው አዎ ኢትዮጵያስ ደግ ነው ሩሩ ነው እንግዳ አክባሪ ነው። በሌላ በኩል ደግሞ ከህፃናት አያያዝ አንስቶ ሴቶች ላይ በእንስሳት ላይ ጠቅላላ ስናይ ያደግ ነው መቀጥቀጥ መደብደብ መጨከን በግድያም ደረጃ ተናገርከኝ ሰደብከኝ በሚል አንድ ሰው ህይወት ለማጥፋት በየገጠሩ ይሄን አድርጎ ወደ ጫካ ለመግባት እነዚህ እንደውም ለትልቅ ጀግኖች እያየ ያደገ ጭንቅላት ይዘን ያደግ ነው። የሰው ልጅ ህይወት ክብርነት የሚባል ነገር በሐሳብ ደረጃ የኢትዮጵያ ምሁራን ሐሳብ ባለበረበት ሰዓት ላይ የተገባ ፖለቲካ ነው። የሰው ልጅ የዓላማ ማስፈጸሚያ የዓላማ ግብ መሆኑ ቀርቶ ማስፈጸሚያ ሰዎች ለቅጠል እየረገፉም ቢሆን አንድ ቦታ ወንድረስ ተገቢ ነው በሚል መንገድ የሰው ልጅ ህይወት ክብርነት ቦታ ያልሰጠ አብዮት ውስጥ የገባ ነው። ስለዚህ በታሪክ አጋጣሚ በህይወቱ አጋጣሚ ቀጣስቦ ሰው ገድለዋል አላቅም አዎ እዛ ቦታ ነበር የሚል ካለ እንጣ ግን የለም እነት ነው ነግርሽ ጥያቄ ብቻ ነው። እንግዲህ ወደ ከስር እንደተፈቱ ወደ ቢቢሲ ሄደው ነበር በዛ ላይ ቀርበው ጠያቂዋ ሰው 20 ሰዎች ገድላቸዋል ብላስ ተቀርም አይ በጭራሽ ካታስበናል ነው ቀም አሉ። ያው ከርሶ ጋር በግል ለማገናኘት አይደለም ከዚሁ ጥያቄ ጋር ከቅድሙ ጥያቄ ጋር የሚገናኝ አይደለም በሌላ ጥያቄ ነው ያለው ከቅድሙ ጥያቄ ጋር እንደመሳሰሉብኝ ስለዚህ እሱን ተናገሩ ሰዓይ የአርበኞች ግንቦት ሰባት ካታስቦ አያውቅም ብለው ተናገሩ። ከዛ በሌላም ደግሞ በህዝብ ውይይት አሜሪካ ነገር ይመስልኛል አይ አርበኞች ግንቦት ሰባት ገሎ ያውቃል ነገር ግን እዛ ቦታ ላይ መናገር ስላልፈለኩ ነው ብለዋል። አልፎ አልፎ ይዋሻሉ እንዴ? ነው የሆነው ነገር ምንድነው? ግንቦት ሰባትን እንደ ድርጅት በመናቆምበት ሰዓት ላይ ሁለገብ የሆነ ትግል ስልት ይከተላል ስንል አመጽንም ጠመጃንም ጨምሮ ማንኛቸውንም የሚል ነገር ነው። በዛ ሰዓት ላይ ተወያየንበትና የደረስንበት መደምደሚያ አሁን ባለም ላይ ባለው የምዕራብ አገሮች የሽብርተኝነት ኮንሰርን በአመጽ ትግል የሚሄድ ድርጅት በተለይ ደግሞ በዋንኛነት ድርጅቱ መሪዎቹም የድርጅቱ መስመም የተመሰረተበትን ቦታ በምዕራብ አገሮች ሆኖ በአመጽ መልኩ የሚያካሄደውን እንቅስቃሴ በተግባር መተርጎም በሚጀምርበት ሰዓት ላይ ይህን ነገር አድርገናል ብለን የባለቤትነት ኃላፊነት የማንወስድበት መሆኑን ተስማምተን ነው በሄድ ነው። ምክንያቱም በዛ መንገድ እያደረጉ በመብራብ ሀገር ካለው የሲብርተኝነት ስሜት ጋር ተያይዞ መቀጠል የማይቻልበት ድርጅቱን መዋቅሮች ሊዘጓቸው የሚችሉ የገንዘብ ድርጅቶችን የፋይናንስ የባንክ አካውንቶች መዝጋት የሚችሉበትን ሁኔታ ይፈጥራል የሚል ስጋት ስለነበረ አመራሩ እንዳመራር የተስማማበት ነገር ቢኖር ምንም ነገር በድርጅቱ ቢፈጸም ከአመጽ ጋር የተያዘ በእንግሊዝኛ plausible deniability እኛ ያደረግነው እንዳልሆነ አድርጎ የማስቀመጥ ስምምነት ነው የነበረው። ስወጣ ጊዜም አልነበረኝም የተደረጉትን ነገሮች አንዳንዶቹን ትንሽ ሰምቻለሁ። ነገር ግን በዛው መርህ ነው ለቢቢሲ ጋዜጠኛ መልስ የሰጠሁት ነኝ። ስለዚህ ግን ያሉት እኮ እዛ ቦታ ላይ ቪዲዮውን እንዳየሁት እዛ መናገር ስላልፈለኩ ነው። አዎ እኮ ምልሽ የተወሰነ ደረጃ ቃል ነው ግን በዛ ላይ ተወሰደ በአደባባይ ወጥቶ ይሄን አድርግ ያለው ይያለ ይናገር ነበር ወይ አይናገር እንደነበረና ይናገር እንደነበረ ድርጅቱ በማላቀበት ሰዓት ነው ጥጥን ያደረገችው። በኋላ እንደውም ስመለከት
ከቢቢሲ ጋር እና አመን ያደረጓቸው በኋላ ወደ ኋላ ተመለሽ ኢንተርቪው ላይ ሰመለከት እንደነቱን ነገር ብዙም ሳያሳስባቸው ኢንተርቪው ላይ ሰጡበት ሁኔታ እንደነበር አይቻለው። ለኔ ግን ብሪፍ ያረጋኝ ስላልነበረ በድሮ የድርጅቱ መርህ ነው መልስ ለመስጠት የሞከርኩት። መልካም ወደ ኤርትራ ኒድ እንግዲህ ለኤርትራ ጥሩ ወዳጅ እንደሆኑ ሰው ይታወቃል። ወዳጅነት አሉት ከኤርትራ ጋር። የኢትዮጵያና የኤርትራን እርቅ እንየው እንግዲህ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የተደረጉ መደራደሮችና በህዝብ ለህዝብ አገራዊ እርቅ እንደወረደ ይታወቃል። በሁለቱ ሀገሮች ላይ ያው ሰላሙም በጥሩ ሁኔታ እንዳለም ይታሰባል። ነገር ግን ዶክተር አብይ አህመድ የተለያዩ ሽማግሌዎችን በተለይ ከመካከለኛው ምስራቅ ያሉ አመራሮችን፣ ንጉሶችን ሁሉ ወደ ፕሬዚዳንት ኢሳያስ ልከው እንደነበረ ደርሶኛል። ነገር ግን በሽምግልና የተሳካሎት እርስዎ ኖት። ምን አድርገው አሸማገሉ ሁለቱ ነገር? እንደ ጥያቄ በተደጋጋሚ ይነሳል። እርስዎም በተደጋጋሚ ያልፉታል። የግድ መናገር ግን አለቦት ይህን ጉዳይ። በተደጋጋሚ ሲያልፉት አይቻሉ። ስለዚህ ካልተወሻሸን በስተቀረ ሚናዎትን እንዲነግሩ ይፈልጋሉ። ሚና አልነበሩት። በመሰረቱ አንድ ነገር መረዳት ያለብን በኤርትራና በኢትዮጵያ ህዝብ መካከል መሰረታዊ የሆኑ ችግሮች አልነበሩም ያሉት። ህዝቡ እኮ አይደለም። አዎ፣ ስራ ስልጣን ላይ ስልጣን የተካረረ ነገር ስለነበረ እኮ። ስለዚህ እኮ ነው አሁን እየመጣሁልሽ ያለሁት ወደሱ ነው። በዚህ የተነሳም እኛ ኤርትራ ውስጥ በነበርንበት ሰዓት ላይ ያየነው ነገር ቢኖር ከራሱ ከአመራሩ አንስቶ ጠቅላላም ህዝቡም የሁሉ ጦርነት ተካሂዶ ለዚህ ህዝብ ያለውን በጎ አመለካከት ነው እኛ መረዳት የቻልነው። ለኢትዮጵያ ህዝብ ያለውን በጎ አመለካከት ነው። እና ይህንን አይነት አመለካከት በተለያዩ ጊዜዎች የኤርትራና የኢትዮጵያን ህዝብ በቋሚ ጥቅም የቋሚ ወዳጅነት መርህ ላይ የተመሰረተ ግንኙነት ሊኖራቸው ይገባል የሚል ነገር የምንናገርበት ሁኔታ ውስጥ ነው ጨምሮ ነው የነበረው። በዚህ የተነሳ በኤርትራ ውስጥ ያለው መንግስት በእኛ ላይ ከፍተኛ የሆነ አመኔታ እንዲኖረው ያደረገ ግንኙነት ነው የፈጠር ነው። ታክቲካል የሆነ ከነሱ ትንሽ ጥቅም ለማግኘት ድጋፍ ለማግኘት ብቻ ሲባል ሳይሆን የእነዚህ ሁለት አገሮችና ህዝቦች ጥብቅ የሆነ ግንኙነት ትልቅ ትርጉም ያለው ነው የሚል እምነት ይዘን መንቀሳቀሳችን የሰጠን ቅርበት አለ። በዛ ቅርበት ላይ ተመስርቶ ይሄ አሁን ያልሽውን አይነት ሁኔታ በተፈጠረበት ሰዓት ላይ ምንም ረቂቅ የሆነ ነገር አይደለም የተሰራው። ለመነጋገር እንደሚፈልጉ ብቻ እና በዛ ጉዳይ ላይ ብርጅ መፍጠር ብቻ ነው። ከቱም ኦልሬዲ የመገናኘትና በጋራ የመስራት ጥብቅ ግንኙነት መመስረት ሰላሙን ማምጣት እነሱም በኩል ያለ ፍላጎት ስለነበረ ነው። ያንን ፍላጎት እንዳይሳካ አድርገው የነበሩት ኃይሎች ወያኔዎች ናቸው። እነሱ በመሀከል ከተወገዱ በኋላ በኤርትራ መንግስት በኩል እዚህ ካለው መንግስት ጋር ለመነጋገር ችግር ያለበት እርሶ ኢሳያስ፣ ፕሬዚዳንት ኢሳያስ አሸማጋይ የነበሩትን ሰዎች ወይም ሊያሸማግሉ ፈልገው የነበሩትን የመካከለኛ ምስራቅ ታላላቅ ሰዎችን አላመኑም ነበረ። እርስዎን ደግሞ እንደሰማሁት ለማሸማገል ሲሄዱ ጠቅላይ ሚኒስትር ዶክተር አብይን ከእስር ከተፈቱ በኋላ ካገኙ በኋላ ከኤርትራ ጋር መታረቅ ፍላጎት እንዳላቸው ነገሩት። ጠቅላይ ሚኒስትሩ ሞክራለሁ አሉ። ከዛ በኋላ ሲሄዱ እንዴት ነው ያመንከው ይህን ጉዳይ ብለው ጠይቀው ነበር ፕሬዚዳንቱ። እርስዎ ደግሞ አንድ ሚስጥር አውጥተው ነበር። ሊነግሩኝ ካልፈለጉ ወደዚህ ማምጣት አልፈልግም። ፕሬዚዳንቱም አልጠልም። ሲምፕል የሆነ ቅድም እንዳልኩት ነው። መጀመሪያ መሰረታዊ የሆነው የመታረቅና በጋር ፍላጎቱ ያለበት ነገር ፕሬዚዳንቱ የኢሳያስ የኤርትራ ፕሬዚዳንት የሚታወቁበት በጠንካራ አቋማቸው ነው አይደለ? ልጨርስልሽ። አይ ሊያመልጡ አይደለም፣ ልጨርስልሽ። እኔ የፈራሁት ነገር ምን መሰለሽ ያለው የእኔን ሚና ይህንን ታሪካዊ የሆነ ክንውን የእኔ ሚና ገዝፎ ዝቅ እንዳያደርገው ነው። መሰረታዊ የሆኑት ነገሮች እየተሟሉ የነበረበት ሁኔታ ነው። ቀድሞ ለምሳሌ ያክል እንደሰማሁት ያሉ ከሰባ በላይ መልክተኛ ተልኳል ያለው
አቶ ኃይለማርያም ደሳለኝ በነበሩበት ሰዓት ላይ፣ መለስ በነበረበት ሰዓት ላይ ግን አገሪቷ ውስጥ ጠቅላላ የነበሩት የበላይነት የነበረው የወያኔ ስርዓት ጋር እና እነሱ እየፈጠሩት ያለው የነበረው ነገር ከኤርትራ ጋር ተያይዞ በአመኔታ የተመሰረተ እንዲህ አይነት ሰላምና እርቅ ይወርዳል የሚል እምነት ያልነበረበት ሁኔታ ስለነበር እነዚህ ሁሉ መልእክተኞች የተመለሱበት ሁኔታ ተፈጥሯል ያለው። አሁን በደንብ ተከታይ አሁን ሁኔታዎች ተቀየሩ በኢትዮጵያ። እነዚህ ሁኔታዎች የሚቀየሩበት ሰዓት ላይ መልእክተኛ ብትልኪ እነሱ የላኩበትን ሰዓት አላቅም፣ መጨረሻ ገደማ ጠቅላይ ሚኒስትር አብይ ስልጣን ላይ ከወጡ በኋላ ምን ያህል ሰዎች ተልከዋል ወደዛ የሚለውን አላቅም ያለው። ግን የመጀመሪያ እንቅፋት የነበረው ነገር ከተወገደ በኋላ ሌሎች መልእክተኞች ቢላኩ ሊሳካ የማይችልበት ምክንያት አይታየኝም ያለው። የተገጣጠመ ነገር የወቅት ጉዳይ ነው የሆነ ያለው። አሁን ልክ እንዳልሽው እኔም እንደዚህ አይነት ነገር ለመነጋገር ፈቃደኛነታቸውን ለእነሱ ለማድረስ ቀላል ነገር ነው። እንዳልሽውም ከነ ኢሳያስ ጋር አልተነጋገርኩም ያለው። የኢሳያስ የፖለቲካ አድቫይዘር ከሆነው ሰው ጋር ነው የተነጋገርኩት ያለው። በተለያየ ጊዜ እንደዚህ የተላከባቸው መሆኑንም አውቃለሁ ያለው። አሁን እንዳልሽውም ጥያቄ ጠይቀውኛል ያለው። በተወሰነ ደረጃ ኮንፊደንስ የሚሰጥ ነገር ነው። ሪሊ ካን ዊ ዱ ቢዝነስ ዊዝ ዚስ ጋይ፣ ከዚህ ሰው ጋራ ስራ መስራት የሚቻል ይመስላል ወይ የሚል ጥያቄ ነው። እኔ ዶክተር አብይን ረጅም ጊዜ አብቀው አላቆም ያለው አንድ ሰዓት ተኩል ገደማ ይሆን ነው የተወያየሁት ያለው። በተለያዩ ጉዳዮች ላይ ተወያይቼ ያለሁ እና ጠቅላላ መንፈሱን ማንነቱን ሊሰራ የሚፈልጋቸውን ነገሮች ለመረዳት ፍቅር አጭር ጊዜ ሊሆን ይችላል ያለው፣ ግን ኮንፊደንስ ነው የሰጠኝ። ሄጄ አዎ ማድረግ ይቻላል ያለው። የተነጋገርናቸውንም አንዳንድ ጉዳዮች እነዚህን አይነት ጉዳዮች ኮንፊደንስ የሚሰጡ ናቸው በሚል ለነሱ ተጨማሪ እምነት እንዲኖራቸው በሚያደርግ ደረጃ የሰጠሁትና ያቀረብኩት ነገር ይህንን ነገር እነሱ ወስደውት በምን መንገድ ተጠቀሙበት፣ ይሄ መረጃ ሆኖ ይሄ ምክንያት ሆኖ እንጀምራሉ ወይስ የተቀየረው ሁኔታ ገፋፋቸውና መንገድ ብቻ ነበር የሚፈለገው፣ ያንን መንገድ ማመቻቸት ከተቻለ መቀጠል የቻሉበት ሁኔታ ውስጥ ገቡ እንዳይጋነን ነው። ይህንን በማድረግ የተጫወትኩት ሚና አለ። ግን ትልቅ ችግር ሆኖ እባካችሁ ታረቁ ምናምን በሚል ይሄ ሌሎቹ የሚያደርጉትን አይነት ጥረት የጠየቀ ነገር አይደለም። ዘ ኦልሬዲ እነሱ ዝግጁ ነበሩ። ምንም ኤፈርት አልጠየቀም ያለው፣ ምንም ጥረት አልጠየቀም። ይህንን ተነጋግረን ስንጨርስ አንድ ሰዓት ነው ሁለት ሰዓትም አይፈጅም ያለው። ከዛ በኋላ ቆይተው ምናምን ነገር ወደዚህ የሚያገናኛቸው ሰንሰለት አልነበርም ሁለቱን አካላት። ስለዚህ ወደዚህ መምጣት እንፈልጋለን፣ የሰላሙን ነገር መጀመር እንፈልጋለን የሚሉ መልእክታቸውን ማስተላለፊያ መስመሩ እኔ ብቻ ነኝ የነበርኩት። ስለዚህ እንዲህ አይነት ሀሳብ አቅርበዋል የሚለውን በማስተላለፍ ሁለቱ ቀጥታ የሚገናኙበትን ሁኔታ በመፍጠር የኤርትራ መልእክተኞች ኢትዮጵያ የገቡበት ሁኔታ ተፈጠረ። ግን መጋነን የለበት። ትህትናዎትን አደንቃለሁ በጣም ይህን ህዝብ ለህዝብ ግንኙነቱን በእኔ ብቻ እንደተፈታ አድርገሽ አታቅርቢ ያሉበትን ትህትና በጣም አደንቃለሁ። አቶ አንዳርጋቸው ይገባኛልም ለምን እንዳልፈለጉ ይህንን አይኔ ነኝ ያደረኩት ምናምን የሚለውን ነገር እንዳልፈለጉ ከባህሪው አንጻርም ነው። ውሸትም ነው። የተመቻቸው ሁኔታ ነው ይህን ሁኔታ መቻቸው የፈጠረው። አይ እርስዎም ፈጥረዋል። በእኔ በኩል ያለኝን ግንዛቤና መረጃ በዚህ ደረጃ ሊታመኑ ይችላሉ ለሚል ምክንያቱም ጥያቄ ስለቀረበ እና ምናቸው ካን ዊ ዱ ቢዝነስ ዊዝ ዚስ ጋይ ስለሚለው ሌላዎችን አላቅም ያለው። ግን እነ ዶክተር አብይ ሪሊ አገር እንዲቀየር ማህበረሰብ እንዲቀየር ቆርጦ የተነሱ ሰዎች ናቸው በሚል ያቀረብኩት ነገር አለ። ዝርዝሩ ያ ምንድን ነው እዛ ውስጥ አልገባም እኔ።